የአዲስ አበባ ፖሊስ የመዲናችንን ሰላምና ደህንነት ለማረጋጋት የሚያስችሉትን በርካታ የሪፎርም ስራዎች ባለፉት የለውጥ አመታት ውስጥ ሲያከናውን ቆይቷል። በተለይም ቀልጣፋና በእውቀት ላይ የተመሰረተ አገልግሎት ለመስጠት ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በመተባበርና በከተማ አስተዳደሩ ድጋፍ ልዩ ልዩ የፖሊሳዊ ሙያ ስልጠናዎችን በመስጠት መዲናዋን የሚመጥን አመራር በመፍጠር ረገድ ውጤታማ ነው። አዲስ ፖሊስ አዲስ አዲስ ፖሊስ አዲስ የፖሊስ ተቋሙ ኮልፌ በሚገኘው ፖሊስ አካዳሚ ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በመተባበር የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አበቤ፣ የፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፈንታ፣ የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማና የአዲስ አበባ ፖሊስ ኮሚሽነር ጌቶ አርከው እንዲሁም ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ለዘጠኝ ወራት ያሰለጠናቸውን 24ኛ ዙር 702 መደበኛ የሰርተፊኬት ሰልጣኞችን አስመርቋል። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አበቤ ባለፉት የለውጥ ዓመታት ውስጥ በተከናወኑ የሪፎርም ስራዎች የአዲስ አበባ ፖሊስ በሰው ኃይልና ሎጂስቲክ አቅሙን በማሳደግ ጠንካራ የጸጥታ ተቋም እንዲሆን ለማድረግ ትኩረት ተሰጥቶ መሰራቱን ተናግረዋል። የጸጥታ ኃይላችን በተግባር በስነ ልቦና በተለያዩ ታክቲኮችና ቴክኒኮች ብቁ እንዲሆን እንዲሁም ሎጂስቲክ በሚገባ የታነጸ አስፈላጊው ሎጂስቲክ የተሟላለት እንዲሆንና የሪፎርሙ ትልቁ መሰረት እንዲጣልበት የተደረገ አንዱ ተቋም ነው። የአዲስ አበባ ፖሊስም የሪፎርሙ ዋና ተግባሪ በመሆን በርካታ ስራዎችን ሲተገብር ቆይቷል። በተለይም የአዲስ አበባ ፖሊስ ሰራዊቱ በተለያዩ የቴክኒክና የሙያ ብቃቶች እንዲታነጽ በማድረግ የተለያዩ ሎጂስቲኮች እንዲሟሉ በማድረግ ቴክኖሎጂን የታጠቀና ዘመኑን የሚዋጅ አገልግሎት መስጠት እንዲችል ለማድረግ በርካታ ስራዎች ተጀምረው ውጤት አስገኝተዋል። እናንተም የዛሬዎቹ ተመራቂዎች የዚሁ የሪፎርም ስራ አንዱ አካል የሆነውን ፖሊሱን ሰራዊቱን የማብቃት እና ለተገቢው ተልእኮና ወቅቱን የሚዋጅ ተልእኮ ብቁ የማድረግ ስራ አንድ አካል ናቸው። የአዲስ አበባ ፖሊስ የመዲናዋን ሰላምና ደህንነት ለማረጋገጥ የተጣለበትን ኃላፊነት በብቃት በመወጣትና በአገልጋይነት ስሜት ዜጎች በሰላም ወጥተው እንዲገቡ በማድረጉ ረገድ ውጤታማ ተግባር እያከናወነ እንደሚገኝ ተገልጿል። የአዲስ አበባ ፖሊስ ከህዝብና ከመንግስት የተጣለበትን ሰላምን፣ ጸጥታን የማስጠበቅ ታላቅ ተልዕኮ ሲወጣ የአገልጋይነት ስብዕና ያለው በፖሊሳዊ ተግባር ንቃትና ብቃት ያለው ከምንም በላይ የተሰጠውን ተልዕኮ ጠንቅቆ የሚያውቅ አመራር የተቋማችን መሰረት ነው። የከተማውን እድገት የሚመጥን የፖሊስ ኃይል ከመገንባት አንጻር ውጤታማ ስራዎች ተሰርተዋል። በሪፎርሙ ከሰራናቸው ስራዎች ውስጥ የሰው ኃይል ግንባታ ስራዎች ለአገልግሎት አሰጣጣችን ውጤታማነት መሰረታዊ በመሆኑ የአገልጋይነት መንፈስ ያለው ፖሊስ ከማፍራት አንጻር በርካታ የአቅም ግንባታ ስራዎች ማከናወን ተችሏል። እንደሚታወቀው የሰው ልጅ የዕለት ተዕለት ተግባሩን ለማከናወን ሰላም በእጅጉ ያስፈልገዋል። ሰላምን ለማጽናት ደግሞ የሕግ የበላይነት ማረጋገጥ ቁልፍ ተግባር መሆኑ የሚታወቅ ቢሆንም ይህን ለማሳካት ጠንካራ አመራር መፍጠር ለምንፈልገው ውጤት መገኘት መሰረታዊ ጉዳይ ነው። ለወራት የተሰጣችሁን የተግባርና የንድፈ ሀሳብ ጠንካራ ፖሊሳዊ ስልጠና አጠናቃችሁ ለምረቃ በዓል የበቃችሁ የ24ኛ ዙር መደበኛ ጩ መኮንኖች እንኳን ለምረቃ በዓል አደረሳችሁ ለማለት እወዳለሁ። የፖሊስ አካዳሚው ዳይሬክተር ምክትል ኮሚሽነር ተከታይ ያዜ ስልጠናውን አስመልክተው ባቀረቡት ሪፖርት እጩ መኮንኖቹ ለዘጠኝ ወራት የተሰጣቸውን ስልጠና በሚገባ ተከታትለው ለምረቃ መብቃታቸውን ገልጸዋል። እነዚህ እጩ መኮንኖች ለዘጠኝ ተከታታይ ወራት የሚከተሉት የመስክና ክፍል ትምህርቶች ተከታትለው
አጠናቀዋል። በክፍል ትምህርቶች ህገ መንግስትና ሰብአዊ መብት፣ የፖሊስ አገልግሎትና ስነ ምግባር፣ የወንጀል ፍትህ ስርዓት፣ የመጀመሪያ ህክምና እርዳታ፣ ስራ አመራር፣ ወንጀል መከላከል፣ ፌዴራሊዝምና ግጭት አፈታትን፣ ስለ ንቦናና ጭንቀት መቆጣጠርን፣ መሰረታዊ የኮምፒውተር ክህሎትን፣ የወንጀል ምርመራን፣ የተደራጀና ልዩ ወንጀሎች ምርመራን፣ የትራፊክ ደህንነትና አደጋ ምርመራን፣ ቤዚክ እንግሊሽ ኮሙኒኬሽን በድምሩ ለ1431 ሲማሩ በመስክ ትምህርታቸው የፖሊስ ስልቶችና የአካል ብቃት፣ ጂፒኤስ አጠቃቀም፣ የመስክ ልምምድ ወይም ፊልድ ሰርቪስን 459 ሰዓትን ሲማሩ በአጠቃላይ በመስክና በክፍል ትምህርቶች የኢትዮጵያ ዩኒቨርሲቲ ካሪክለም መሰረት ባደረገ 1890 ሰዓታት እንዲማሩ ተደርጓል። ፖሊሳዊ ስልጠና በባህሪው ብዙ ጣውረዶችንና ድካምን የሚጠይቅ ቢሆንም የገቡበትን ዓላማ ለማሳካት ፈተናውን ተቋቁመው ለውጤት መብቃታቸውን ተመራቂዎች ይናገራሉ። ጣውረዶች ምናምን አሉት። ያው በተለይ መስክ ላይ ያለው ነገር ጥሩ ትውስታዎችን ይዘህ እንድትወጣ ያደርግሃል። እዚህ በፊልድ ሰርቪስ ላይ የነበረው ነገር በጣም ጥሩ ነገር ነው። የሆነ ጠንካራ እንድትሆን ያደርግሃል። ምንም አይነት ቻሌንጆች ቢገጥሙ ያንን ቻሌንጅ እንድታርገህ ነው ማለፍ ያለብህ። ከሰዓት አጠቃቀምህ ጀምሮ ያለው ነገር ማለት ነው። ምክንያቱም አሁን ወደ አመራርነት እየሄድን ነው ያለ ነው እና አመራር ስትሆን ደግሞ እያንዳንዷን ሰዓትህን ሳታባክን መጠቀም መቻል አለብህ። ስለዚህ ያ ነው ደግሞ ለአመራርነትም ኳሊቲ የሚሆንህ ማለት ነው። ስለዚህ የፊልድ ሰርቪሱ ስራ በተለይ ሰዓት እንዴት መጠቀም እንዳለብህ በጣም ብዙ ነገሮችን የተማርኩበትና ከበፊቱ የነበረው ነገር ቀጣይ ላይ የተሻለ ነገር እንድወስድ ተሞክሮ ሆኖኛል። በጣም ደስ ይላል። ቆንጆ ነበረ። አስቸጋሪ የተባሉ ተግዳሮቶችን አልፈን የተጣለብንን ኃላፊነት በብቃት ለመወጣት በክፍል ትምህርትና በመስክ በአካል ብቃት የወሰድነውን ስልጠና በተግባር የዜጎችን ሰብአዊ መብት አክብሮ በማስከበር ረገድ በቁርጠኝነት በጥሩ ስነ ምግባር የከተማውን ሕዝብ በቅንነት ለማገልገል ስልጠናውን በሚገባ ወስደን ነው ለዛሬ የበቃ ነው። ያው የዛሬውም ቃል የገባንበት ሂደት አንዱ ይሄ ነው። የገባነውን ቃል ደግሞ እናሳካዋለን ብዬ ተስፋ አድርጋለሁ። በመስክ ስልጠናዎች የተለያዩ ስፖርታዊ እንቅስቃሴዎች፣ የአካል ብቃት ነበረው፣ ወታደራዊ ስልጠናዎች ነበሩት። በብዛት ብዙ አይነት ስልጠናዎችን ወስደናል። ጥሩ ቆይታ ነበር። ያው እንደ ሴት ብዙ ነገር ቻሌንጅ ሊያደርግክ ይችላል። ነገር ግን ቆንጆ በጥሩ ሁኔታ ስልጠናውን አጠናቀናል። ጥሩም ነበረ። ብዙ እውቀትን ቀስመንበታል። እንደገና በአካል ብቃትም ደግሞ የተሻለ የፖሊሳዊ አቋም እንዲኖረንም አድርጎናል። በስልጠና ሂደት በመስክም በክፍል ትምህርትም ሲሰጥ የነበሩ ለእኛ በጣም ለወደፊት ስራችን ግብዓት የሚሆኑ መልካም መልካም የሆኑ ነገሮች ተሰጥቶናል። እነሱንም በሚገባ በብቃት ተወተን ያው ለዛሬ በቀን በቅተናል። ፖሊስነት ከራስ በፊት ለሕዝብ መኖርን የሚጠይቅ የተከበረ ሙያ በመሆኑ የተጣለባቸውን ኃላፊነት በታማኝነት መወጣት እንዳለባቸው ለተመራቂዎቹ የሥራ መመሪያ ተሰጥቷል። ፖሊስነት የላቀ ሙያ ነው። ከራስ በላይ ሕዝብን ማገልገል፣ ከራስ በፊት ለሕዝብ ቅድሚያ መስጠት፣ ለሙያ ታላቅ አክብሮት በመስጠት ከምንም ነገር በላይ ለሙያውና ለሚያገለግለው ሕዝብ ለሕገ መንግስት ተገዢ በመሆን ይህንን አገልግሎት መስጠት ከክብርም በላይ ታላቅ ክብር ነው። ከህዝብ ጋራ በመሆን የህዝብን ደህንነት፣ ሰላምን፣ ጸጥታን ማስከበር ይህንን የምናስከብረውን ሰላምና ጸጥታ ደግሞ የህዝብ ደህንነትን ከማስጠበቅ ባለፈ የተጀመሩ የልማት ስራዎች ውጤታማ እንዲሆኑ ቀጣይነት እንዲኖራቸው ትልቅ መሰረትን የሚጥል ነው። ሰላም ከሌለ ልማት አይደለም፣ ወጥቶ መግባት አይታሰብም። ስለዚህ እናንተ የምትሰሩት ስራ የላቀ ክብርን የሚያሰጥ ነው በምንልበት ሰዓት የህልውና ጉዳይ ስለሆነ ነው። የከተማው አስተዳደር ከጎናችሁ በመሆን አስፈላጊውን ለስራችሁ የሚያስፈልገውን በማሟላት የበለጠ ውጤታማነታችሁ እንዲጎላ የከተማችን ሰላም፣ ጸጥታ፣ ልማት ቀጣይነት ባለው መልኩ መሬት እየረገጠ እንዲቀጥል ለማድረግ የሚያስችለውን ድጋፍ ሁሉ እንደምናደርግላችሁ በዚህ አጋጣሚ ላረጋግጥላችሁ ወዳለሁኝ። መልካም የስራ ዘመን ይሁንላችሁ። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። አመሰግናለሁ። አእምሯዊ፣ አካላዊ እና ስነ ልቦናዊ ብቃት መሰረታዊ ጉዳዮች ናቸው። ይህን ብቃት መጠበቅ እና ማሳደግ የሚጠበቅባችሁ ሲሆን
ከስልጠናው በፊት ከነበራችሁ ፖሊሳዊ ክህሎት በተጨማሪ በስልጠናው ያገኛችሁትን እውቀት ህዝብን በቀናነትና በታማኝነት ለማገልገል እንድትጠቀሙበት ካደራ ጭምር አሳስባለሁ። ፖሊሳዊ ስነ ምግባር ለፖሊስ ሙያ ቁልፍ ተግባር መሆኑን በመረዳት መልካም ዲሲፕሊን በመላበስ ኃላፊነታችሁን እንድትወጡ አስገነዝባለሁ። ይህ ስልጠና ስኬታማ እንዲሆን የኢትዮጵያ ፖሊስ ዩኒቨርሲቲ፣ የአዲስ አበባ ፖሊስ አካዳሚ፣ የአዲስ አበባ ከተማ አስተዳደር እንደዚሁም መላው አመራሩና አባላት የስልጠናውን ሂደት በመከታተል የማኔጅመንት አባሎቻችን ላደረጋችሁት ኃላፊነታችሁም ለተወጣችሁት ለተደረገልን ድጋፍ በተቋማችን ማኔጅመንትና በራሴ ስም እያመሰገንኩ እንኳን አደረሳችሁ ለማለት ፈልጋለሁ። በጀግንነት መጠበቅ፣ በሰብአዊነት ማገልገል። አመሰግናለሁ። የፖሊስ አካዳሚው አጫጭርና ሙያዊ ስልጠናዎችን በመስጠት የአመራርነትን አቅም በማሳደግ የተጣለበትን ኃላፊነት በብቃት እየተወጣ እንደሚገኝ ተገልጿል። አዲስ አበባ ፖሊስ አካዳሚ በዚህ ቦታ ያለውን አቅም በመጠቀም የወንጀልና የትራፊክ አደጋ መርማሪዎችን፣ ትራፊክ ቁጥጥር ፖሊሶችን፣ የመከላከል አመራሮችን፣ የ28ኛ ዙር መደበኛ ምልምልን እንዲሁም 1097 የአዲስ አበባ ደንብ ማስከበር ባለስልጣን የአምስተኛ ዙር ፓራ ሚሊተሪ ኦፊሰሮችን ቀሪ ስልጠናዎችን ለአንድ ወርና 110 የመንገዶች ባለስልጣን የጥበቃ ሰራተኞችን በብቃት አሰልጥኖ አስመርቋል። በ24ኛ ዙር እጩ መኮንኖች ማጠቃለያ ግምገማችን የተረዳነው ነገር ቢኖር መጪው ጊዜም ከዚህ በላይ የሚጠይቀን መሆኑና ሁሉም አካላት ለዚሁ እየተረባረቡ መሆኑን ነው። የአዲስ አበባ ፖሊስ አካዳሚ በአመት ውስጥ የተለያዩ በዛ ያሉ ስልጠናዎችን አጫጭርና የሙያ ስልጠናዎችን በተገቢው እየሰጠ ለምርቃት አብቅቷል። ስለዚህ አንዳንድ ያሉትን የሰው ኃይል ክፍተቶች እሱን የሚያሟላ ስልጠና በመስጠት እስካሁን አከናውነናል ማለት ነው። ከሪፎርም ተግባራው ጋር በተያያዘም ተቋሙ ከሚያካሄደው ሪፎርም ጋር ያለውን የአመራር ጉድለት በትክክል የሚሞላና ተቋሙ የሚሰጣቸውን ተልዕኮ በተግባር የሚቀይሩ ብቃት ያላቸው እጩ መኮንኖችን ለማስመረቅ ችለናል። ከኢትዮጵያ ፖሊስ ዩኒቨርሲቲና ከከተማ አስተዳደሩ ጋር በመቀናጀት የፖሊስ አካዳሚው ወደ ኮሌጅነት እንዲያድግ ከማድረግ ጀምሮ በርካታ ተግባራት እየተከናወኑ ይገኛሉ። እንደሚታወቀው የኮልፌ ፖሊስ ማሰልጠኛ ረዘም ያለ እድሜ አስቆጥሯል። በዛ ልክ ግን አድጓል፣ ከሚጠበቅበት ደረጃ ደርሷል ለማለት አይቻልም። ነገር ግን አሁን የከተማ አስተዳደሩም ይህንን ችግር በመረዳት ለአዲስ አበባ ፖሊስ የሰጠው ቦታ ለማሰልጠኛ የሚሆን ያንን እንግዲህ በቀጣይ ወደ ተግባር እንዲቀየር በማድረግ ምቹ የሆነ የስልጠና ቦታ በማመቻቸት የማሰልጠኛ አካዳሚው ወደ ኮሌጅ የሚያድግበት ሂደቶች ተጀምረዋል። ለቀጣይ የተሻለ አመራር ለመሆን እኛም ተዘጋጅተናል። ያው እንደምታዩ ቅድም ቃልም ገብተናል። ስለዚህ ቃላችንን ተግባራዊ እናደርጋለን እና አካዳሚ ውስጥ ላሉ ነዋሪዎችም ሆነ አሰልጣኞች እና አመራሮች እናመሰግናለን። በጣም ነው የምናመሰግነው። ክፍል ትምህርት የወሰድነውን ስልጠና እንዲሁም በአካል ብቃት የወሰድነውን ስልጠና በተግባር ረገድ የዜጎችን ሰብአዊ መብት አክብሮ ከማስከበር ረገድ በቁርጠኝነት ስራችንን ሰርተን የተቋሙን የገጽታ ግንባታ አንድ እርምጃ ከፍ ለማድረግ የተጣለብንን ግዴታና ኃላፊነት በብቃት እንድንወጣ አደራም ጭምር ነው ማስተላለፍ እንፈልገው። ከነበረብን ኃላፊነት ይህ ብዙ ጊዜ በቆይታ የመጣ የማዕረግ ሽግግር ነው። ነገር ግን ከነበረብን ኃላፊነት በተጨማሪ ብዙ ኃላፊነቶችን ወስደናል። ተጨማሪ ስራዎች ይጠብቁናል ብለን እናስባለን። ዋናው የከተማችን ሕዝብ በሰላም ወጥቶ በሰላም እንዲገባ ፖሊሳዊ ስነ ምግባራችንን ጠብቀን ሕዝባችንን ማገልገል አለብን ብዬ አስባለሁ። በተግባርም በክፍል ትምህርትም የተሰጡ ስልጠናዎችን ይበልጥ አቅማችን እንድናጎለብት የጠቀመን በመሆኑ ህዝባችን በሚገባ በቁርጠኝነት ለማገልገል ይጠቅመናል። አዲስ ፖሊስ፣ አዲስ አዲስ ፖሊስ፣ አዲስ ፖሊስ፣ አዲስ ፖሊስ፣ አዲስ ፖሊስ፣ አዲስ ፖሊስ።